በኢትዮጵያውያን የዘመን ቀመር 1965 ዓመተ ምህረት ተሸላሚው ጸጋዬ ገብረ መድኅን በኢትዮጵያ የገበያዎች ውቅያኖስ መርካቶ ተገኝቶ ታዘበ። በዝነኛ ነበልባል ብዕሩ እንዲህ ሲል ከተበ። አይ መርካቶ መርካቶ፣ የአገር ድግሱ፣ የገጠር ስንቅ አግበስብሱ፣ ለከተሜው ለአባ ከርሱ፣ በትሬንታው በአውቶቡሱ፣ በቁሳቁስ ግሳንግሱ፣ ለቱጃር የጥጋብ ቅርሱ፣ ለእኔ ብጤም የቀን ጉርሱ፣ አባ መስጠት ጦት ቢሱ። መርካቶ ማለት የሰፊው ሕዝብና የአገር ተወላጅ ገበያ ነው ይላሉ ጸጋዬ ገብረ መድኅን። ይህንን የአፍሪካ ገበያዎች አውራ አባ መስጠት እጦት ቢስ ማለታቸው ሀቅ መሆኑን ለመረዳት ምናለሽ ተራን አብረን እንታደም። አብራችሁን ቆዩ። በመርካቶ ቀዬ ድብድብ፣ አባሮሽ፣ ያዘው ልቀቀው እንጂ ፋታ አግኝቶ መደመም አይታሰብም። ህይወት በዚች ቀዬ የመረረች ትጣፍጣለች። በዚህ ዘጋቢ ፊልም ውስጥ በአጭሩ ልናስቃኛችሁ የወደድ ነው ምናለሽ ተራ አሮጌው ጣራ ስር የሚከናወነውን ትኩረት ያልተሰጣቸውን ስራዎችን ነው። የምናለሽ ተራ እናቶች ተራ ነጋዴዎች አይደሉም። የሰሩትን የለፉ የጣሩበትን እንጂ የገዙትን አይሸጡም። እነዚህ እናቶች በዚህ ጠባብና ጩኸት በማይለያ ጣራ ስር ተከልለው በእነዚህ በችግርና በወስፌት ተቸንክረው በማይደክሙ እጆቻቸው ከገጠሩ የአገሪቷ ክፍል በግርድፉ የመጣን መሶብና ቆለምሻሽ በቆዳና በተለያዩ ውበት ሰጪ ክሮች አስውበውና አጊጠው ለተጠቃሚ ያቀርባሉ። እዚህ አክርማ ተነክሮ በቀለም አጊጦ ያስዋቡትን ቆለምሻሽ የአይን አዋጅ ይሆናል። በዚች መንደር ውስጥ ጥበብና ትጋትን አቅፎ የተቀመጡ ሌሎች ጠንካራና ይበገሬ ወንዶች አገሪቷን እቃ የተወቹ የመሰላት ግን ሁሌም ከኋላ የሚከተሏት ባለግዙፍ ኢኮኖሚውን የቆዳ ስራን በእጆቻቸው በመፋቅ በመሰንጠቅ በተለያዩ ስነ ጥበባዊ መንገዶች በመስፋት ለዕለት ተዕለት ስራችን አስፈላጊ የሆኑትን የጸሎት መጽሐፍ መያዣ ቦርሳ ወይም ማደር፣ ለፈረሶችና ለበቅሎቻችን ጌጥ የሆነውን ኮርቻና አልባሳት በማዘጋጀት ለገበያ ሲያቀርቡ ለተመለከተ ሰው አዲስ አበባ ውስጥ በአንደኛው ክፍለ ዘመን የሚከናወን መሆናቸው ያጠራጥራል። እኚህ ወጣቶች ተፈጥሮ ሙያና ትጋት ብትቸራቸው በዚህ ዘመን ከቆዳ ጋር በቢላዋና በመርፌ መታገላቸው ህይወታቸውን ለመቀየር ምቹ ቴክኖሎጂ ተመጣጣኝ ቦታና ገበያ አላገኙ። ለውኔ ከሌለበት አስጎልጉሎ አስወጥቶ ስንቱን ከዳር ዳር አዛምቶ በግድም በውድ አስማምቶ አገርን ከአገር አካቶ ሁሉን አቀፍ ባይ መርካቶ ያቻችለዋል አሻምቶ። ይቺ አሮጌና ደካማ የመሰለችው ሰፈር በጓዳዋ ያቀፈቻቸው ጥበበኛ ሰዎች ቁጥር አጃይብ ያሰኛል። ካለንበት ቦታ 50 ሜትር የሞላ እንኳን ሳንራመድ አይናችን ሌላ ታምር ይመለከታል። እንሰትን ከጉራጌ ምድር አምጥተው ቆጮና ቡላ የሚባል ባህላዊ ምግቦችን በአደባባይ ይሰራል። እንሰቱን እንደ እንጨት ታስሮ ለተመለከተው ረብ የለሽ ይመስላል። በስልቻ ተከቶ ጊዜያትን ይፈጅና እንደ በረዶ ይነጣል። የዱቄት ለዛ እስኪኖረው በቢላዋ ተደጋግሞ ይቆራረጣል። ከዚያ ለመጋገር ብቁ መሆኑ ይረጋገጣል። እነዚህ ንስቶች ምናለሽ ተራ ውስጥ እንዲህ በእጆቻቸው ሲሮጡ ለተመለከታቸው እውነትም ጉራጌ ስራ ልምዳቸው ለወሬ ጊዜ የላቸውም ያሰኛል። የተንሚ ባፈን ተንተራ ቤታችር ቤታችር ጉቴ ባዘራ ሙከናፈ ያምነቃር ሰረ የምኪነና ሰረኮን የከራካዋጊ ብራ ቦታና የተንሚ የተንሚ በዚች አሮጌ ሰፈር ውስጥ ኢትዮጵያ ከብዙ ክፍለ ዘመን በፊት ትጠቀምበት የነበረው የብረት ስራ እንቅስቃሴ ከወናፍና ከመዶሽ አለመዝለሉን ስንመለከት ምናለሽ ተራ የገበያና የስራ ቦታ ብቻ ሳት ቅርስ መሆኗን ለመናገር አፍ ያወጣች ይመስላል። እነዚህ ብርቱ ክንዶች ከእሳት ቃጠሎና በጥንካሬ ወደር የለሽ ብረት ጋራ መታገላቸው በሌላ መነጽር ለተመለከተው ከልብ ላዳመጣቸው የሚናገሩት ሚስጥር ሌላ ነው። መዶሻ አንስተው ብረት ልክ ለማስገባ ሲቀጠቅጡ በችግርና በኑሮ ላይ ያላቸውን እልህ የሚወጡ ይመስላሉ። በሆነ አፋቸው እሳት ሲያቀጣጥሉና ብርሃን ሲፈጥሩ በልቶ ለማደር ልጅ ለማሳደግ በደስታ ለመኖር እንቅፋት በሆነባቸው የችግር ጨለማ ላይ የብርሃንን ጭላንጭል የሚረጩ ይመስላሉ። የመርካቶ ባተሌ ሰርክ ይዳክራል። ብረት ቀጥቅጦ አገር ይሰራል። ወናፍ አናፍቶ እሳት ይፈጥራል። በእሳት አግሎ ፌሮ ይገራል። ግን ምን ይሆናል? በአንደኛው ክፍለ ዘመን ባለበት የሚረግጥ የአባቱን ወናፍ ያልቀየረ መሆኑ ያሳዝናል። በምናለሽ ቀዬ ይህ ስራ በነበረበት የሚረግጥ አድካሚ ሂደት ነው።
በውቅያኖሱ መርካቶ ገበያ በባህር ምናለሽ ተራ አዳፍ የለበሱት ከህይወት ጋራ ነክቶ እስኪመሽ የሚታገሉት እናቶች ይተጋሉ፣ ይፈጋሉ። ለውጥም ብዛም የለም። ታቦተ ጽዮንን ሊፈልግ የመጣው ግራም እንደሚለው ኢትዮጵያ በዘመናት ኑረት የማትለወጥ መሆኑ ያሳዝናል። ይህንን መንፈሰ ጠንካራ ልብ ተራራ እናቶች ድካምም ለውጥ አልባነታችንን ይመሰክርብናል። በእነዚህ ጣራቸው አፈር በለበሱ ቤቶች ውስጥ ድንቅ የእጅ ጥበብ፣ ምታት የሚመስል ትጋት አለ። ልብ ያለው ሁሉ እኒህን ለፍቶ አዳር ኢትዮጵያውያን በዘመናዊ መሳሪያ ደግፎ ከጥበባቸው ቢቋደስ ሀገር የሚሰራ አቅም አላቸው። ስራቸው አድካሚ፣ ገቢያቸው መናኛ፣ ለሀገር ምጣኔ ሀብት ያላቸው ድርሻ የማይተካ ነውና ይደገፉ፣ ይታገዙ እንላለን። በመርካቶ ቋንቋ ይመቻችሁ ብለን አበቃን።